ሚስተር ጎንሳሎ ሳንታማሪያ ፖሌ ወደ ደቡብ ለጉብኝት የመጡት በስፔን ማድሪድ የፎቶ ትራቨል ድርጅት ዳይሬክተር ናቸው። ኢትዮጵያ ከመጣታቸው በፊት ስለ ሀገሪቱ በመዕራባውያን ሚዲያ የሚሰራጨው ዘገባ አስደንጋጭ እንደነበር ነው ሚስተር ጎንሳሎ ሳንታማሪያ ፖሌ ለኢዚያ በሰጡት አስተያየት የተናገሩት። በዚህም ምክንያት ኤምባሲዎች ወደ ኢትዮጵያ እንዳይመጡ ቢገፋፋቸውም ኢትዮጵያ ከመምጣት ሳያግዳቸው በአካል ተገኝተው የተመለከቱትን ግን እነሱ ከሚሉት ፍጹም የተለየ ሰላማዊ እንደሆነ ነው ያረጋገጡት። ሲክላ ኦፒኒየነ ከ que hay sobre Etiopía no son las mejores. እንግዲህ በርግጥ ብዙ ጫና ነበረው ወደዚህ ከመምጣታችን በፊት እንዳንወጣ ያልተደረገ ጫና ነበረም። የምዕራባውያን ሚዲያዎች ያገራችንን ቢሆን ኤምባሲዎችም ወደዚህ እንዳንሄድ ለደህንነት ሲባል አስተማማኝ ሁኔታ በሌለበት ሁኔታ እንዳትሄዱ የሚል ግፊት ነበር። ነገር ግን እዚህ አብረውን ከሚሰሩ ፓርትነሮቻችንና ጥሩ ግንኙነት ስለነበረና መልካም መረጃ መለዋወጥ ስለነበረ ብዙ ነገር ይነግሩን ነበር። በዛ ላይ ተመርኩዘን በድፍረት መጣን። በርግጥም እዚህ ስንመጣ እየተመለከትነው ነገር በሚዲያዎቹ የሚነገረው ሳይሆን እኛ እዚህ ካሉን ፓርትነሮች ወይም አብረን ከመሰራቸው ሰዎች ጋር በምንለዋወጠው መረጃ መሰረት ፍጹም የሆነ ሰላማዊ ሁኔታ እንደሆነ ነው ያገኘነው። ሌላኛው ከስፔን ለጉብኝት የመጡት ቪሴንቲኒያ ፓኒሲዮ በበኩላቸው ወደ ኢትዮጵያ እንዳይጓዙ ከሀገራቸው መንግስት ተደጋጋሚ ማስጠንቀቂያ እንደተሰጣቸው አስተውሰዋል። ሆኖም ማስጎብኚ ድርጅቱ ኢትዮጵያ ስላለው ነባራዊ ሁኔታ ትክክለኛ መረጃ በማቅረቡ ካለምንም ስጋት ወደ ኢትዮጵያ መምጣት እንደቻሉ ይናገራሉ። ገበር ላይ ኢንፎርማሲዮን ጌ ሞስ ስታዶ ስኩቻንዶ ሎ ሜዲዮ ደ ኮሙኒካሲዮን ከመነሳታችን በፊት ብዙ ነገር ይባል ነበር። በመንግስትም ደረጃ ያስጠነቅቁን ነበር። ግፊት አለው እንዴት ይሄዳላችሁ? እዛ ፍጹም ሰላም ያልሆነ ቦታ ያልተረጋጋ ሀገር በምን ድፍረት ነው የምትሄዱ? ይያሉ ይከለክሉን ያከላክሉን ነበር። ቀድሜ እንደነገርኩ እዚህ ባለኛ ይዞን በመጣው ፎቶ ትራቭል አማካኝነት ኢትዮጵያ ስላለው ሁኔታ የጠራ መረጃ እንዳለው አጣርቶ እኛን ስላሳመነን መተናል። በሚዲያዎች የሚተላለፈው ነገር ሁሉ ሐሰት እንደሆነ ግን እዚህ ስንደርስ ተመልክተናል። በምንጓዝባቸው አካባቢዎች በሙሉ ህዝቡ እየተንከባከበ ወደ ኢትዮጵያ ከመምጣታችን በፊት የሀገሪቱ ዋና ከተማን ጨምሮ በሁሉም አካባቢዎች ጦርነት እንዳለ ነበር ይነገረን የነበረው የሚለው ደግሞ ሌላኛው ስፔናዊ ራውል ካቻው ኦንሴስ ነው። እሳቸው እንደሚሉት ከሰሜኑ የሀገሪቱ ክፍል በቀር በሁሉም በተንቀሳቀሱባቸው የሀገሪቱ አካባቢዎች ፍጹም ሰላማዊ እንቅስቃሴ መኖሩን ተመልክተዋል። We haven't seen any breach of security anything. Everything has been perfect. ብዙ ቦታዎችን ተዛዙረን ጎብኝተናል። ምንም አይነት የጸጥታ ችግር አላጋጠመንም። በውጭ ሚዲያዎች የሚነገረውና በሀገሪቱ ያለው ሁኔታ የተለያየ ነው። አዲስ አበባን ጨምሮ በሁሉም አካባቢዎች ጦርነት እንዳለ ነው ቀደም ሲል ሲነገረን የነበረው። እርግጥ ነው በሰሜኑ ክፍል ጦርነት አለ። ነገር ግን ከሰሜኑ ውጪ ባሉ አካባቢዎች ፍጹም ሰላማዊና የተረጋጋ ነው። እናም ማንኛውም ኢትዮጵያን መጎብኘት የሚፈልግ ሰው ይህችን ድንቅ ሀገር ያለምንም ስጋት መጥቶ መጎብኘት እንደሚችል ነው የማረጋግጠው። በውጭ ሀገር የሚገኙ ዜጎች በመዕራባውያን ሚዲያ በሚሰራጨው የተሳሳተ መረጃ ስለ ሀገራችን ያላቸው እይታ የተዛባ ነበር ያሉት ደግሞ የጣይቱ ቱሬንድ ትራቨል አስጎብኚ አቶ ወንደሰን ታደሰ ናቸው። ይህንን ነገር የምንሻገረው እንግዲህ በጋራ እኛ ሰርተን በጋራ በምናወጣው ሁነተኛ መረጃ ነው። በተቀናጀ መልኩ ማለት መንግስትም እዚህ ያለ ነው። ሁላችንም ምንቀበላቸውንም እንግዶች ምንቀበልበት መንገድ ወሳኝ ነው። አንዳንድ ቦታ ላይ ስንንቀሳቀስ የህዝቡን ስሜት ረዳዋለሁ። አንዳንድ የተቃውሞ ምልክት አሳይቷል። ከልቡ የሀገሩን ፍቅር ነው የሚገልጸው። ምክንያቱም ሂዱልን እነዚህን ይዛችሁ ብንመጣችሁ ደግሞ የሚል ሁሉ አለ። ያው ኋላ ላይ ደግሞ መለስ ብለን ተው በሀገራችን ላይ የሚወራውን ነገር እናስለውጣለን ብለን ነው ይዘናቸው የምንዞረው። ሆኖም በውጭ ስለ ሀገራችን ያለውን የተዛባ አመለካከት ለማስተካከል በዲፕሎማሲው መስክ ጠንካራ ስራዎች በመከናወናቸው የተወሰኑትን የጥፋት ሴራ ማክሸፍ መቻሉ ገልጸዋል። እነዚህ ለእኛ መረጃዎቻችን ናቸው። እነዚህ ለእኛ ምድር ላይ መሬቱ ላይ ያለውን እውነታ ለምዕራቡ ዓለም የሚያንጸባረቁልን ሰዎች ስለሆኑ ተቃውሞ ይቀርስ እንደውም ከቀድሞ በበለጠ እንቀበላቸው፣ አቀባበላችንን እናሳምር። ከዚህ በበለጠ አገሪቷ ውስጥ ያለውን ነገር ደግሞ በስፋት በግለሰብም በመንግስትም በዲፕሎማቶችም ነገር ሰፋ ያለ
ትክክለኛውን ነገር ዓለም እንዲያውቅ ማድረግ ነው። አሜሪካና ሌሎች ምዕራባውያን በኢትዮጵያ ላይ የሚያደርጉትን ያልተገባ ጫናና ጣልቃ ገብኝነት እንዲቆም ኢትዮጵያና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን በተለያዩ የሀገራት ከተሞች የበቃ ዘመቻ ወይም ሃሽታግ ኖሞር በሰላማዊ ሰልፍ እየገለጹ መንግስትም በዲፕሎማሲው መስክ እያደረገ ያለው እንቅስቃሴ ለውጥ እያመጣ መሆኑን የውጭ ቱሪስቶች ወደ ሀገራችን መምጣት አንዱ ማሳያ ነው።